Hello and welcome everyone. በዚህ ቪዲዮ የምንመለከተው አንድ ቃል aptitude የተሰኘ vocabulary እና ያለን ይሄ vocabulary በአማርኛ ትርጓሜው ተሰጥኦ ማለት ነው። ተሰጥኦ እስቲ ይሄንን ቃል ያካተተ አረፍተ ነገር እንጻፍና ውስጡ ያሉ ሐሳቦችን ወይም ደግሞ ቃላትን አብረን ደግሞ ለማጥናት እንሞክር። That student has an aptitude for mathematics. That student has an aptitude for mathematics. For mathematics. Okay, so new words. That ye word turgumu mindinno ya malet no. That ya student tamari malet no. Ichi has yemitlowa ichi qal degmo balebetinetin yemitamelket swan yemitgelz qal nich. ስለዚህ የባለቤት አመልካች ግስ ነች። ኦኬ አን የምትለው እቺ ደግሞ ከ A E I O U ከነዚህ ሌተሮች በፊት ወይም ደግሞ ከቫውል ሳውንዶች በፊት የምትገባ አርቲክል ነች። አፕቲቲዩድ የሚለው ደግሞ ይሄ ቃል ከላይ ትርጓሜውን አስቀምጬላችኋለሁ ተሰጥኦ ማለት ነው። ፎር የሚለው ደግሞ ይሄ ለ ማለት ነው። ማቴማቲክስ የሚለው ይሄ መቼም ሁላችሁም ታቁታላችሁ ብዬ ነው ተስፋ ማረገው። ማቴማቲክስ የሚለው ሂሳብ ማለት ነው። ስለዚህ አሁን ማስተዋል ያለባችሁ ከዚህ እስከዚህ ያለውን አረፍተ ነገር በአማርኛ ሙሉን መግለጽ ይኖርባችኋል። That student has an aptitude for mathematics. ያ ተማሪ የሂሳብ ተሰጥኦ አለው ማለት ነው። ያ ተማሪ የሂሳብ ተሰጥኦ አለው። ወይም የሂሳብ ትምህርት ተሰጥኦ አለው ብላችሁም የበለጠ ግልጽ ልታደርጉት ትችላላችሁ። የዚህ ቪዲዮ ታርጌቱ አፕቲቲዩድ የሚለውን ይሄንን ቃል ትርጓሜውን ማስተማር ስለሆነ ትርጓሜውን ካወቃችሁ መልካም ነው። በሚቀጥለው ደግሞ ሌላ አዲስ ቃል ይጀላችሁ እመጣለሁ። እሱን እናጠናለን። የቮካብለሪ ክምችታችሁን የምታሳድጉ ይሆናል። ሶ በሚቀጥለው ቪዲዮ እስከምንገናኝ በያላችሁበት ሰላም ሁኑ። ቻው።